ሰላም ውድ ቤትስታይል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ለመጀመሪያ ጊዜ ከሆነ ደግሞ ወደዚህ ቻናል የመጣችሁት ሰብስክራይብ በማድረግ ቤተሰብ ይሁኑ። የተለያዩ ጠቃሚ ቪዲዮዎችን ደግሞ ታገኙበታላችሁ። በዛሬው ቪዲዮ ይዤላችሁ የምቀርበው ይሄን የምታዩትን ያረጀ ካፊ ቴብል ወይንም የሶፋ ጠረጴዛዬን እንዴት ቀለም ቀብቼ ሪኖቬት እንደማደርገው አብረን እናያለን። ከኔ ጋር ቆዩ። የመጀመሪያው ስቴፕ ሳንድ ማድረግ ነው። ይሄም ማለት ምን ማለት ነው? አሁን አዲሱ የመቀባውን ቀለም እንዲይዝልኝ ከዚህ በፊት የነበረውን ቀለም በተወሰነ መልኩ ማስለቀቅ እንደማለት ነው። ሁለት አይነት ሳንደር ተጠቅሜያለሁ። የመጀመሪያው እዚህ ጋር የምታዩት ኤሌክትሪክ ሳንደር ነው። ሌላኛው ደግሞ ይሄ የማይመቸው በኤሌክትሪክ ለማድረግ የማይመቸኝን ጎኑን የእጅ ሳንደር ወይንም በተለምዶ የብርጭቆ ወረቀት የምንለውን በመጠቀም ቀለሙን እንደዚህ ፈቀፍቀዋለሁ። በሁለተኛ ደረጃ ውድ ፊለር አድርጌያለሁ። ይሄ የሚያገለግለው የተበሳ የተጫረ የተላጠ እንደኔ እዚህ ጋር እንዳለ ኮፊ ቴብል ካለው ያንን ፊል ለማድረጊያ ወይንም ለመሙያ የሚያገለግል ነው። ሶስተኛ ደረጃ ደግሞ ውድ ፊለሩን ተጠቅሜ ሳንድ ካደረኩ በኋላ የቀለሙን ፍቅፋቄ እንዲሁም አቧራ ደስት ሊሆን ይችላል እሱን በፎጣ ወይንም ደግሞ በውድ ዋይፐስ እንደዚህ ያጸዳዋለሁ። እዚህ ጋር ደግሞ በቴፕ ፔፐር ከቨር የማድረጋቸው ቀለም እንዲነካቸው የማልፈልጋቸውን ቦታዎች ነው። ስለዚህ ስቀባ አያገኛቸውም ማለት ነው በዚህኛው ከቨር ስላደረኳቸው። አራተኛው ስቴፕ ደግሞ አንደርኮት ወይም ፕራይመሪ ኮት ቀባዋለሁ። ይሄ ማለት ምንድነው? ከዚህ በፊት ዕቃው የተቀባውን ጠረጴዛዬን ቀለም እንዲቀይርልኝ እንዲያጠፋልኝ ወይንም ደግሞ አዲስ በዋናነት የምቀባውን ቀለም እንዲቀበልልኝ የሚረዳ ቀለም ነው።
ሶስተኛና የመጨረሻው ስቴፕ ደግሞ የመጀመሪያው አንደርኮት የቀባሁት ቀለም ከቀባሁት ከ15 ወይንም እስከ 20 ባለው ደቂቃ ውስጥ ከደረቀ በኋላ ዋናውን ቀለም እንደዚህ እቀባዋለሁ ማለት ነው። እኔ በዋናነት የመረጥኩት ቀለም ነጭ ነው። ብዙ ነጭ እቃዎች ቤቴ ስላሉ ከዛ ጋር ማች እንዲያደርግልኝ ነጭ ቀለም ነው የመረጥኩት። እንደዚህ እቀባዋለሁ። ቀለሙ ከደረቀ በኋላ እነዚህን ለመሸፈኛነት ያጣበቅኳቸውን ቴፖች አነሳቸዋለሁ። ከዛ ያወለኳቸውን እጀታዎች ደግሞ መልሼ ገጥማቸዋለሁ። እንደዚህ አድርጌ እንግዲህ ያረጀ እንዳያችሁት ያረጀ ካፊ ቴብሌን ሪኖቬት አድርጌ ያለው አብረን እንመልከት። እሺ ውድ ተመልካቾቼ የዛሬው የዲአይዋይ ቪዲዮ ይሄንን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ቪዲዮንም ከወደዳችሁት ላይክ አድርጉ። አስተያየትም ካላችሁ ደግሞ ኮሜንት ሴክሽን ላይ ተውልኝ፣ በጣም ደስ ይለኛል። በሚቀጥለው እስከምንገናኝ ሰላም ሆኖ